የዓለም ታሪክ ተጨቁኖ ለጭቆናው የተገለ ህዝብ ጄኖሳይድ ፈጥሮ ያቀም በዓለም ታሪክ ሰውን የጨረሰ ስልጣን ላይ ያለ መንግስት ብቻ ነው። በጀርመን ሀገር እስራኤሎችን የፈጀው ጁሾችን የፈጀው የናዚ ስልጣን ላይ ያለ መንግስት ነው። በሩዋንዳ ሰውን የፈጀው የሁቱ መንግስት ነው። በማንኛውም ሀገር ሰውን የሚፈጀው ጄኖሳይደር ኢንቴንት ብቻ ሳይሆን ፕራክቲካሊ ሊሰራ የሚችለው በስልጣን ላይ ያለው ነው። በኢትዮጵያ ውስጥ ጄኖሳይድ ከተፈጠረ ህወሓት ብቻ ነው ሊፈጠረው የሚችለው። አንዱ ይሄ መረዳት አስፈላጊ ነው። ሁለተኛው ነጥብ I can speak for Amhara people as well በዚህ ጉዳይ ላይ የትግራይ ፖለቲካ መሪዎች በሚያመጡት ፖሊሲ፣ የትግራይ ጀነራሎች በሚያዙት ወታደር፣ የትግራይ ወታደሮች በየቀዬ ውስጥ ሰውን እየጨፈለቁ እየጨፈጨፉ ኦሮሚያ ውስጥ አንድ የትግራይ ተወላጅ አንድ ቤቱ አልተነካበትም። አንድ አማራ ክልል ውስጥ የተወሰነ ግጭት ተደርጓል፣ ትግራዮች ተፈናቀሉ። ውሸት። እንዴት በየቦታው ሶርስ አሉ። የአማራ ክልል ራሱ መንግስት በአዴን ያወጣውን መግለጫ ይዩት። ምንድነው ያለው? ወደ 130 ምናምን ቤቶች ንብረቶች ተቃጥለዋል አለ። ከነዚህ 85% የአማራ የስርዓቱ ሎሌዎች ናቸው። በጣም ጥቂት የሆኑ ናቸው በትግራይ ላይ ተደረገው። እነዚህ እንቅስቃሴዎች ስንት ትንኮሳ ይያለ፣ ስንት ፕሮቮኬሽን ይያለ የትግራይን ህዝብ በማከራቸው ያለውን ተንከባክበው ጠብቀው ሲያቆዩ መመስገን አለባቸው እንጂ ጄኖሳይድ ይፈጽማሉ ተብሎ መርገሙ ትክክል አይመስለኝም። ማይኖሪቲው ላይ ልግባ። በአለም ታሪክ ተጨቁኖ ለጭቆናው የተገለ ህዝብ ጄኖሳይድ ፈጥሮ ያቀም በአለም ታሪክ ሰውን የጨረሰ ስልጣን ላይ ያለ መንግስት ብቻ ነው። በጀርመን ሀገር እስራኤሎችን የፈጀው ጁሾችን